ኦኬ ልጀምረው ነው። ሬዲ ከሆናችሁ ንገሩኝና ሀኒ ንገሪኝ ወይ ፍቅር ንገሪኝ። ኦኬ ጀምር ብላለች። እሺ ይሄ ዶክተር ሻቢር አሊ ሼክ ነው በቃለ ምልልስ ጊዜ የሰጠው አስተያየት ነውና እሱ የ3 ደቂቃ ቪዲዮ ነው ተመልከተ ነው እንተረጉመዋለን። In Abu Bakr's time, it was recognized that the Prophet, peace be upon him, died without leaving the Quran in a collected volume. በአቡ በከር ጊዜ የተመለከትነው ነገር መሐመድ ሲሞት ቁርአን በተሰበሰበ መልኩ አልነበረም የተቀመጠው። In 1972, a mosque was being repaired in Sana'a in Yemen. በ1972 ዓመተ ምህረት አንድ መስጊድ እየታደሰ ነበር። የመን ውስጥ የሚገኝ ሰናአ የመን ውስጥ የሚገኝ መስጊድ እየታደሰ ነበር። And it was found that in the ceiling of the mosque there were many old documents stashed. እና ምንድነው የተገኘው? ይሄ መስጊድ ሲታደስ ጣሪያው ላይ የመስጊዱ ጣሪያ ላይ በጣም ብዙ ዶክመንቶች ወረቀቶች ተቀምጠው ነው የተገኘው እድሳት ላይ ሳለ። And among the documents some were Quranic copies. እና ከነዚህ ከተገኙት ወረቀቶች ወይም ዶክመንቶች ውስጥ ደግሞ አንዳንዶቹ የቁርአን ኮፒዎች ነበሩ ወይንም የቁርአን ቅጂዎች ነበሩ። And there was one of particular interest that came to be widely referred to now as the Sana'a palimpsest. እና ከነዚህ ውስጥ ደግሞ ከቁርአን ኮፒዎች ውስጥ ደግሞ አንደኛው የበለጠ የሰውን ሐሳብ የሳበው አንደኛው የቁርአን ቅጂ ነው። ይሄም ደግሞ አሁን ላይ ዛሬ ላይ የሰናአ ቅጂ ወይንም የሰናአ መጽሐፍ ተብሎ የሚታወቀው ነው አለ። It's an erased manuscript. So somebody had a manuscript, they wrote on it, then erased it and wrote something else over it. ይሄ ጽሁፍ ተጽፎ ተሰርዞ እንደገና የተጻፈ ነው። ማለትም በሁለት የተለበደ ወረቀት ሆኖ ከታችኛው ያለው ተሰርዞ ከላዩ ላይ እንደገና ተለብዶ ከላይ ላይ እንደገና ተጽፏል አለ። The lower text shows some significant variations. There are variations of words and sometimes the sequence of a verse is interchanged there. እና ከታችኛው ይሄ የተሰረዘው የተባለው ከታችኛው የተጻፈው በጣም ብዙ ልዩነቶች አሁን ላይ ካለው ቁርአን ጋር በጣም ብዙ ልዩነቶች አሉት። የቃላት ልዩነቶች አሉት። የሱራዎች የምዕራፎች ቀደም ተከተል ልዩነቶች አሉት። የአንቀጾች ወይንም አያ የሚሉት የነሱ ልዩነቶች አሉት ማለት ነው። ይሄ እሱ የተናገረው ውስጥ ሳይሆን አሁንም እላችሁ እንዴት ከታች ያለው የተሰረዘውን እንዴት ማንበብ ይችላሉ የሚለውን በሌላ ክፍል ላይ ተናግረውት ወይንም በሌላ ኦንላይንም ገብቶ ማንም ሰው ማየት ይችላል። የተሰረዘውን ቴክኖሎጂ እየተጠቀሙ የጨረር ቴክኖሎጂ እየተጠቀሙ ከስር ያለውን ማንበብ ይችላሉ። የተቀየረውን ወይንም ተለብዶ የተጻፈውን ከታች ያለው ምንድነው የሚለውንና እሱን ሐሳብ ነው እየተናገረ ያለው። And the sequence of surahs, chapters, instead of going with the sequence that we have now in our documents commonly known as the Quran. Academics want to know the history and origins of things. They want to trace developments over time. They want to see changes and evolution and so on. So that became of keen interest to them. But largely Muslims have not had much reason from a religious point of view to be bothered by this. So I guess እና ስኮላሮች ይሄንን ነገር ማጥናት በደንብ ፈለጉ። እነዚህ ነገሮች ምንድነው የያዘው ምንድነው በውስጡ ያለው ምንድነው ልዩነቶቹ የሚለውን ነገር ማጥናት ይፈልጋሉ። ነገር ግን ለአብዛኛው ሙስሊሞች ግን ይሄ ልዩነት አለ የለው ምናምን የሚለውን ነገር ወደ ውስጥ ዘልቆ የማየት ከሃይማኖት አንፃር ከእምነት አንፃር ወደ ውስጥ ዘልቆ የማየት ብዙም ፍላጎት የለም ማለት ነው። The question still stands, right? Like how is it possible that there was this manuscript there, right, palimpsest as you mentioned, when Uthman is purported to have sent out all of these manuscripts that were the official ones to different parts of the world? እና እሷ ምን ብላ ጠየቀችው? ጥያቄው ግን
አሁንም ድረስ የሚኖረው ለምንድነው ይሄ መጽሐፍ ሊኖር የቻለው አሁን ድረስ እንዴትስ ሊገኝ ይችላል እንደዚህ አይነት መጽሐፍ? ምክንያቱም ዑትማን ወረቀቶችን ሰብስቦ ካቃጠለ ጽሁፎችን ሰብስቦ የቁርአን መጽሐፍቶችን ልዩነት እንዳይኖር ብሎ ሰብስቦ ካቃጠለ ይሄ መጽሐፍ እንዴት ሊገኝ ይችላል እስካሁን ድረስ አለች። Other companions of the Prophet peace be upon him could have been compiling their own copies as well, or they could. እና የሱ መልስ ደግሞ ምንድነው? የመሐመድ ሌሎቹ ተከታዮች የራሳቸውን መጽሐፍት እያስቀመጡ ሊሆን ይችላል ወይንም የራሳቸውን ከተማሩት ከመሐመድ ከተማሩት የራሳቸውን ጽሁፍ እያስቀመጡ ሊሆን ይችላል አለ። Could have written from their own memories, and that could be at variance with the Uthmanic codex. እና ከራሳቸው ከሸመደዱት ከአይምሯቸው እየጻፉ ሊሆን ይችላልና ይሄ ደግሞ የዑትማን መጽሐፍ ብለን ከምናቀው ጋር ልዩነት ሊኖረው ይችላል። If scholars were wondering, and they have wondered, like what else is there? Like, did something else get suppressed that we would like to know about? Well, here this comes, as a double-edged sword. On the one hand, ስኮላሮች የእስልምና ስኮላሮች ሁሉ ጊዜ የሚጠይቁት ጥያቄ ነበር ይሄ። ለምሳሌ ይሄ ዑስማን ወረቀቶችን ሲያቃጥል ሌሎች ነገሮች እንዳይወጡ ወይንም ሌላ ሐሳብ ያላቸው ነገሮች ልቀው እንዳይታዩ ተጨፍልቀው ቀርተዋል ወይ? ዑስማን በሚያቃጥልበት ጊዜ እነሱ ተጨፍልቀው ቀርተዋል ወይ የሚል ጥያቄ ሁሌ በስኮላሮች መሃል የሚነሳ ነው። እና ይሄ ሐሳብ ደግሞ ባለ ሁለት እንደ አባባል ማለት ነው እንደ ባለ ሁለት በሁለቱም በኩል እንደ ተሳለ ሰይፍ ነው አለ። በሁለቱም በኩል እንደሚቆርጥ ሰይፍ ነው። ምክንያቱም አለ the sense of complacency that many Muslims have gone around with, thinking that everything has been preserved dot for dot, letter for letter, which actually is not a scholarly way of thinking about the Quran. ምክንያቱም አለ በሁለት በኩል የተሳለ ሰይፍ ነው ያለው። አንደኛው ሙስሊሞች ሁሉ ጊዜ ቁርአን ቃል በቃል ፊደል በፊደል ነጥብ በነጥብ ተጠብቋል የሚሉትን ሐሳብ ይቆርጣል አለ። በሌላ በኩል ደግሞ ሙስሊሞች ሌላ ነገር ተደብቆ ቀርቷል ወይ ዑስማን ሲያቃጥል ሌሎች ነገሮች ቀርቷል የሚለውንም እሱን ሐሳብ ደግሞ የሚያወጣ ስለሆነ በሁለቱም በኩል የሚቆርጥ ነው ያለው። ለዛ ነው our scholars have always known and have always described in our classical books variations and manuscripts, like it's read like this by Ubay ibn Ka'b, it's read like this by Ibn Mas'ud, and so on. And in the Codex of Ibn Mas'ud, it was seen to be written like this. In the Codex of Ubay ibn Ka'b, it was seen to be written like this with this or that variation. So these were always known in scholarly circles to have existed. በእስልምና ስኮላሮች መካከል ይሄ ልዩነቶች እንዳሉ በደንብ የታወቀ ነው። ለምሳሌ ኡባዬ ኢብን ካብ እንደዚህ ብሎ ነበር የሚያስቀምጠው፣ አብደላህ ኢብን መስዑድ እንደዚህ ብሎ ነበር የሚያስቀምጠው ያልን ምን ወያያቸው ከጥንት ጀምሮ ያለ ነው። በእስልምና ስኮላሮች መካከል ልዩነቶች እንዳሉ የታወቀ ነው። But recently, average Muslims have just simply, without bothering to learn, they have just simply parroted a common way of speaking about the Quran and saying, it's 100% the way it's always been. ግን ከቅርብ ጊዜ ወዲህ ግን ይሄ በየቀኑ የምናገኛቸው ሙስሊሞች አቨሬጅ ሙስሊሞች ስኮላሮች ሳይሆኑ በየቀኑ የምናገኛቸው ሙስሊሞች አንድ ያመጡት ልምድ አለ። ይሄውም እንደ በቀቀን ቁርአን 100% አልተቀየረም እንዳለን የተጠበቀው ከጥንት ጀምሮ እንደነበረ ነው የሚለውን ሐሳብ እንደ በቀቀን እየደገሙ የሚናገሩት ነገር አለ። ይሄ ደግሞ ለማንበብ እንኳን ፍላጎት ሳይኖራቸው እነዚህ ልዩነቶች አሉ የሚለውን ለማንበብ እንኳን ፍላጎት ሳይኖራቸው የሚናገሩት ንግግር ነው። And they cannot imagine any variations. እና ሌሎች ልዩነቶች አሉ ብለው እንኳን ማሰብ አይፈልጉም። በቃ የተነገራቸውን ነገር እንደ በቀቀን መድገም ነው እንጂ ሌሎች ልዩነቶች አሉ ብለው ማሰብ አይፈልጉም ማለትና ቪዲዮ እዚህ ላይ ያበቃል።